በአይነቱ ለየት ያለ አሁን ላይም ግንባታ ላይ ያለ ሰዓት ነው በጣም ግዙፍ ነው ለ10 ሺህ አመታት እንዲቆጥር ታስቦ በስራ ላይ ያለ ሰዓት ነው ይሄ አሜሪካ ውስጥ በምዕራባዊ ቴክሳስ ግዛት ላይ በአንድ ተራራማ ቦታ ላይ የተሰራ ያለ ሰዓት ነው በጣም ግዙፍ ነው ከመሬት ላይ ከ610 ሜትር ርቀት ላይ የተሰራ ያለ ሲሆን ሰዓቱ ብቻ ራሱ ቁመቱ ደግሞ ወደ 152 ሜትር የሚሆን ቁመት አለው ተብሏል ሰዓቱ ሐሳቡ የመጣው እንደ አውሮፓውያን አቆጣጠር 1989 ላይ ነው ዳኒ ሂልስ ይባላል ይሄ የሰዓቱ አባት በመባል የሚታወቅ ግለሰብ ነውና ስራውን ጀምሮ ያስከደ ያለ መሐል ላይም ደግሞ ብዙ ሰዎች ያገዙት የተረባረቡበት የሚገኝ ስራ ነው ጄፍ ቤዞስ ራሱ ወደ 42 ሚሊዮን የአሜሪካን ዶላር በእርዳታ መልክ ለግሶበታል ለዚህ ለሰዓቱ ግንባታ ብቻ ማለት ነውና በጣም በትልቅ በጀት እየተሰራ ያለ ሰዓት ነው ይሄ ሰዓት በዋናነት ለየት የሚያደርገው ምንድነው ያው ሰዓት እንደምናቀው ቆጣሪዎች አሉት ሰከንድ ደቂቃና ሰዓት የሚቆጥሩ አሉት እና ልክ እንደሱ አይነት አይደለም አቆጣጠሩ ለምሳሌ እኛ ጋር በሰከንድ የሚቆጥረው እሱ ላይ በአንድ አመት ነው አንድ ቲክ የምታደርገው ማለት ደቂቃ የምንለው ደግሞ በመቶ አመት ነው ልክ 10000 አመት እንዲሞላ አይደለ ሐሳባቸው ልክ በመቶ አመት ሲሆን ያቺኛዋ አንድ ቲክ ታደርጋለች ያኛው ደግሞ በሚሊኒየም ወይ በ1000 አመት ነው ሙቭ የሚያደርገው ማለት ነውና አጠቃላይ ይሄ ቀደም እንደም ስናነሳው ነበርች ልክ ይሄ የድሮ ሰዓቶች ላይ የሆነ ሰዓት ሲሞላ እንደ አላርም ወጣምጮ ወፍ ነገር ወይም ደግሞ እንደ ፔንዱለም አይነትም እንቀሳቀሰው ሊሆን ይችላል እሷ ልክ በሚሊኒየሙ ወጣ ትጮሃለች ወይም እንደ ቤል ደግሞ ድምጹን ያሰማል ማለት ነው እና ምንድነው ሐሳባቸው ልክ የዛሬ 10000 አመት ላይ ያ ነገር ሙሉ በሙሉ ስራውን ያጠናቀቃል ማለት ነውና 10000 አመት ሚዘልቅ ስራን አስበን መስራት እንችላለን የሚል አሁን ላይ ያለውን ትውልድ ለዛኛው ለሚመጣው ጄኔሬሽን የሆነ ያለንን አቅም ለማሳየት በሚል ነው እንጂ ልክኛ አሁን እንደምንቆጥሩ አይነት ሰዓት የመቁጠር አላማ አይደለም ያለው ግንባታው ገና አልተጠናቀቀም መቼ እንደሚጠናቀቅም አይታወቅም እስካሁን ብቻ እየተሰራ ነው እነሱ እንደሚሉት በእኛ ትውልድም ላይ ያልቅ ይችላል ተራው ነው የሚለውና በሚቀጥለው አንድ ሁለት ጄኔሬሽን ዘረስ ሊሄድ ይችላል የሚል ሐሳብ ነው ያላቸውና አሁን ላይ ዛ ዌስተርን ቴክሳስ ውስጥ በደንብ በሚገባ እየሰሩት ነው ብዙ ሰዎችም ይሄዱ የሚጎበኙት አይነት ሰዓት ነው ገና በጀምሩም ራሱ ማለት ነው ኢትዮጵያ ካሊ ካሊ ካሊ